በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መቃ አባ ከኔልማ ከነፍረ ቁልቁሉ ዋቀተኮን አሜን። ማቴዎ ዋቀዮ በከጀርተኔት ቴሰኒ ሰገሌ ዋቀዮ ከነርዶፍተን ዳወቶን ኬኝ ሁንድምቱ በከጀርተኔት ነገኝ ዋቀዮ እስኒፋ ባየቱ አከም ጅርቱ አከም የሆነ ጌሰኒ አሜን። ገለተ ዋቀዮ ጀኔ ከሰገለቴ ፈንዱዳፍ ሰአከነ ኤብሴ ቁሌሴ ከኑፍክን ዋቅጣ ቦሊ ኬኛ መቃንሳ ከንገለቶ ሜዳፍ ከኖልፋተ ንፈተው። ውድ የአብ ቲዩብ ተመልካቾች ሆይ ባላችሁበት ሆናችሁ ይህንን የእግዚአብሔርን ኃይለ ቃል እየተከታተላችሁ ያላችሁ ሰላም እግዚአብሔር ባላችሁበት ቦታ ይብዛላችሁ። እንደ እግዚአብሔር መልካም ፍቃድ ዛሬ አብ ቲዩብ ልዩ ፕሮግራም ይዞ ቀርቧል። እንግዲያውስ አብ ቲዩብ እንግዳ ይዞ ቀርቧል። እንግዶቻችን ሰዓታችሁን መስዋዕት አድርጋችሁ እዚህ ቦታ ህዝበ ክርስቲያንን ለማገልገል ስለመጣችሁ በተመልካቾቻችንና በእግዚአብሔር ስም ምስጋናዬን አቀርባለሁ። እንኳን ደህና መጣችሁ። ከዚህ በመቀጠል እንግዶቻችን ማን እንደሚባሉ፣ ለምንስ እዚህ ቦታ እንደመጡ ያስተዋውቁናል። ራሳቸውን ከቀኝ ወደ ግራ እንሄዳለን ማለት ነው። እሺ፣ በመላው ዓለም ያላችሁ እግዚአብሔር የሚወዳችሁ እግዚአብሔር የምትወዱት የእግዚአብሔር ቤተሰቦች በሎል እግዚአብሔር ስም እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። የየአካባቢው እያላችሁበት ዓለም ሰዓት አቆጣጠር ስለሚለያይ ሁላችሁም ባላችሁበት ቦታ የሰዓት አቆጣጠር ሰላምታችንን እንድትቀበሉ ወይም ሰላምታችንን እጅ በመንሳት የምናቀርብላችሁን ሰላምታችንን እናንተም ደግሞ እጅ በመንሳት እንድትመልሱልን በእግዚአብሔር ስም እንጠይቃለን። ወደዚህ ወደ አብ ቲዩብ የመጣ ነው። በዛሬው ዕለት የተወሰኑ ጥያቄዎች ይኖራሉ። እነዚያን ጥያቄዎች እንደ እግዚአብሔር ቸርነት እንመለከታቸዋለን። እግዚአብሔር የቸርነት የይቅርታ ባለቤት ነው እና ሁላችንንም በቸርነትና በይቅርታ ሰብስቦ እዚህ ዕለትና ሰዓት አድርሶናል። በመላው ዓለም ላላችሁ ኦርቶዶክሳውያንም ይህ ድምፅ የሚሰማችሁ የሚደርሳችሁ ይህ ምስል የሚደርሳችሁ ሁሉ በሉል እግዚአብሔር ስም እንኳን ለሰሙነ ሕማማት በሰላምና በፍቅር አደረሳችሁ አደረሰን እንላለን። ስሜ ዮናስ ከላይ ይባላል። መምህር ዮናስ ከላይ። እሺ፣ ውድ ተመልካቾቻችን ፕሮግራማችን እንዳያችሁ ወቅቱ ሰሙነ ሕማማት ነው። ስለ ሰሙነ ሕማማት ላይ የምነሱ ጥያቄዎቹን መልስ ለመስጠት መምህራኖቻችን በዚህ ስቲቷል እና እኛም ጥያቄ የሆነብንን መልስ ለማግኘት ከመጀመሪያ እስከ ፍጻሜ ፕሮግራሙን መከታተል ይጠበቅብናል። መምህራችን ራሳችን አስተዋውቋል። መምህር ዮናስ ከላይ ይባላሉ። መጋቢ ሐዲስ ወይ ብሉይ የሆኑ ናቸውን እና በምስጢር በቃለ እግዚአብሔር አብረን እንማማራለን። ቀጣይም መምህራችን በግራ በኩል ያሉ ራሳችን ያስተዋውቃሉ። ወደ እነሱ። እሺ፣ እግዚአብሔር ይስጥልኝ። ውድ እግዚአብሔር ቤተሰቦች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንኳን ለሰሙነ ሕማማት በሰላም በጤና በፍቅር አደረሳችሁ። ይህንን ሰሙነ ሕማማት የበረከት የሰላም የፍቅር የአንድነት ከእግዚአብሔር ምሕረት ቸርነት የምንቀበልበት ያድርግልን። እንግዲህ እኔ ስሜ መምህር ኃይለ ማርያም ኃይለ ጊዮርጊስ እባላለሁ። ወደዚህ አብ ቲዩብ ስቱዲዮ የመጣሁት ከምዕመናን ከእናንተ እንዲሁም ደግሞ ከህዝበ ክርስቲያን ከሁሉም የሚነሱ ጥያቄዎችን ለህይወታችን ለሃይማኖታችን አስፈላጊ የሆኑትን መልስ ለመስጠት ነው። ያም ደግሞ ሁላችንም በእምነታችን እንድንጸና እንድንጠነክር ስነ ምግባራችን የቀና የጸና እንዲሆን ሁላችንም ጥያቄዎቻችንን በሚገባ ከመጻሕፍት መልስ በመስጠት በያለንበት በአግባቡ ህይወታችንን እንድንመራ መንፈሳዊ ህይወታችን የጸናና የቀና ሆኖ ከአምላካችን ከእግዚአብሔር ጋር በትክክል መገናኘት እንድንችል ለማድረግ ነው። ሁላችንንም አምላካችን እግዚአብሔር የረቀቀውን አጉልቶ የራቀውን አቅርቦ የተሰወረውን ገልጦ ምስጢሩን አጉልቶልን ሁላችንም እንድንማማር መልካም ፈቃዱ ይሆንልን። አመሰግናለሁ። ውድ ተመልካቾቻችን እንደተመለከታችሁ እንዳያችሁ በዚህ በግራ ያሉ መምህር ኃይለ ማርያም ኃይለ ጊዮርጊስ
የሚባሉ ሲሆኑ በላ በኩል መጋቢ ሐዲስ እንዲሁም የአራተኛ ዓመት ደቀ መዝሙር የብሉይ ኪዳን ደቀ መዝሙር ናቸው። ስለዚህ ጥያቄን ጠይቃለን መልስ እናገኛለን። ሁላችን ፕሮግራማችን ከመጀመሪያ እስከ ፍጻሜ ተከታተሉ። ዳውት ተከኛ በከጅርታን የተሰሰኒ ሰገሬ ዋቀዮ ከነደፋ ጅርታን አብቲ ወገን ጉያ ሐራ ከነቲ ሰገንታ አዳ ጋፊፍ ዴቪዳን ሃዮታ ስኒፍቃ በተ ስኒፍ ዲያቴራ በካ አዳዳቴ ሰኒ ሰገንታ ከነካነደፋ ጅርታን ጋፊ ኬሰን ሁንዱማዳ ዴቪ አርገቹዳፍ ሃዮን ኒኬኝ አዚንከራ መርጋኮ ከንጅራን ከኩሃራፍ ከኩሞፋ ኛቺሳ ከንታን ዮካን መጋቢ ሐዲስ ወብሉይ ከንታን በርሲሳን ዮናስ ከላይ ከንጀዳማን ስቱዲዮ ከኛቲ አርጋማኔሩ አሲን ከራቢታኮ ከንጅራን በርሲሳ ኃይለ ማርያም ኃይለ ጊዮርጊስ ከንጀዳማን እሳንስ ከኩሃራፍ ከኩሞፋ በርሲሳ ከንታን ዴቪ ዋሄ ወግቲ ዱኩቢረቲ ቶርቤ ከነከይሰቲ ጋፊ ወን ኑራቲ ከውዳፍ ጋፊ ወወርን ትታኒዳ ዴቪኑ ዴቪሱዳፍ አስት አጋ ከነሳ አተያንሳኒ አርሳ ጎደኒ በከነጠር ገመን ልዋነቴዳ ጋፊ ወነኑ ትታዩን ዱማዳ ዴቪ አርገቹዳ ሰገንታ ከኛ ጀልቀባቲ አገዱማቲ ንሆርዶፋ እየምን ፌኒ ጃለል ዋቀዮ ሁንደ ከኛ ወሊትናተው በሪጋሚ መምራኖቻችን ሰዓታችሁን መስዋዕት አድርጋችሁ የሚመናንን መልስ ለመስጠት እዚህ ቦታ ለነሱ ለሚጠይቁት ለነሱ ለማስተማር በዚህ ቦታ ስለተገኛችሁ በእግዚአብሔር ስም ምስጋናዬን አቀርባለሁ። ወደ ጥያቄ ስንገባ ከመምህር ዮናስ ነው የምንጀምር። እንግዲህ አሁን እንደምናውቀው ወቅቱም ሰዓቱም ሰሞነ ሕማማት ነውና የሰሞነ ሕማማት የቀኑ አሰያየምና ምስጢሩ የየለቱ ያለው ምስጢራት ምንድናቸው? እግዚአብሔር ይስጥልኝ አመሰግናለሁ። እነዚህ ጥያቄዎች እንግዲህ ከእናንተ ከህዝብ የመጡ ናቸው። እነዚህን ጥያቄዎች መልስ ለመስጠት እንዳቅማችን እንሞክራለን። ቤተክርስቲያን ሰፊ ምስጢር ሰፊ አገልግሎት ያላት ናት። በቤተክርስቲያን ልክ መመለስ አንችልም አቅማችን ስለማይፈቅድ ዕውቀታችን ስለማይፈቅድ። ነገር ግን ያቅማችንን እግዚአብሔር የገለጠልን ያህል እንሞክራለን። እንደምታውቁት ህማማት ሳምንት የሚባሉት ከሰኞ እስከ አርብ ወይም እስከ ትንሳኤ ድረስ ያሉት ዕለታት ናቸው። እነዚህ ደግሞ እያንዳንዳቸው ዕለታት የራሳቸው ስያሜ ያላቸው ስያሜያቱ ደግሞ እንዲሁ የተገኙ ሳይሆኑ በሚስጥር ተከትለው ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋዊ ወራት በዚህ ምድር በስጋ በሚመላለስበት ወቅት ያከናወናቸውን የሰራቸውን ነገሮች መሰረት አድርገው ከበዓለ ሆሳዕና ጀምሮ እስከ በዓለ ትንሳኤ ድረስ ያሉት ሙሉ ሳምንታቱ ስያሜ ተሰይሞላቸው መንፈሳዊ አገልግሎት እየተከናወነ በስግደት በጸሎት በምህላ በልዩ ልዩ አምልኮ ስርዓት ቤተክርስቲያን የምታከናውንበት ሳምንት ነው። ይህ ሳምንት የራሱ የሆነ ስያሜ ያለው ሆሳዕናን ያው ምታውቁት ስለሆነ የተማራችሁ ስለሆነ ከሰኞ እንጀምራለን። ሰኞ ሁለት ነገሮች ይታሰቡበታል። አንደኛ በለሲቱን ጌታችን መድኃኒታችን ኢየሱስ ክርስቶስ የረገመበት ወይም ርግመተ በለስ የሚባለው ነው። ሁለተኛው ደግሞ አንጽሖተ ቤተ መቅደስ ይባላል። ጌታችን ቤተ መቅደሱን ንጹህ ልዩ ጽሩ እያደረገበት ዕለት ነው። እነዚህን ባጭሩ ለመመልከት ያህል በለሲቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የረገማት በለስ ፍሬ ስላልተገኘባት ነው። ወደ በለሲቱ ቅጠሏ ለምልሞ አምራ ተውባ ሲያት ጌታችን ፍሬ ሊፈልግባት ወደ እርሷ ሄደ። ነገር ግን ፍሬ አላገኘባትም በበለሲቱ። በዚህ ጊዜ ለዘላለም ፍሬ አይገኝብሽ ብሎ በለሲቱን ረገማት ነው። በለስ የተባለችው በለስ አይደለችም፣ እንደው ዝም ብሎ ለምሳሌነት የተቀመጠች ናት እንጂ በለስ ተብላ የተጠራችው ኃጢአት ናት። ኃጢአት ናት። በለስ ቅጠለ ሰፋፊ ነው። ቅጠሉ እጅግ ሰፋፊ ነው። እንደምታውቁት ሞት ወደዚህ ዓለም የገባውም በበለስ አማካኝነት ነው። አዳም ዕፀ በለስን በመብላቱ ዕፀ በለስን ስለበላ ነው ሞት ወደዚህ ዓለም የገባው። ስለዚህ የተረገመችው ኃጢአት ናት። በበለስ አንጻር የተረገመችው፣ በበለስ ምሳሌ የተረገመችው፣ ደርቃ ለዘላለም ፍሬ አይገኝብሽ የተባለችው ኃጢአት ናት። ከዚህ በኋላ 5500 ዘመን በዓለም ላይ ሰፍነሽ ሰፈሽ ሰውን በሲኦል
እስራት በዲያብሎስ ባርነት ስትገዢ የነበር ኃጢአት ሰው ሁሉ አዳም በበደለው ኃጢአት ሞተ ሥጋ ሞተ ነፍስ ተፈርዶበት ነበር። ኃጢአት እጅግ ለምልማ በሰው ላይ ሰፍና ሰፋ እጅግ ሰፍታ ተሰራ ተገበር ነበርና ከዚህ በኋላ ግን ዓመተ ምሕረት ነው። ዓመተ ፍዳ ዓመተ ኩነኔ አብቅቷል። ያ ዘመን ቀርቷልና ፍሬ አይገኝብሽ ከዚህ በኋላ ምንም አይነት ፍሬ አይገኝብሽ በማለት በለሲቱን በበለሲቱ ምሳሌ ኃጢአትን ነው ጌታችን የረገመው ኃጢአትን ነው። ሁለተኛ ደግሞ በለስ የተባሉት ህዝብ ናቸው ወይም ደግሞ በለስ ቅጠል ነው እንደ ቅጠል ነው የተገኘባት ፍሬ አልተገኘባትም። የተገኘባት ቅጠል ነው ፍሬ አልተገኘባትም። እነዚህ ደግሞ የሰው ምሳሌ ሆና ደግሞ ተጠቀሳለች በለስ። እነዚህ ሰዎች ምን አይነት ሰዎች ናቸው? ሃይማኖት ያላቸው ግን ስራ የሌላቸው እምነታቸውን በስራ መግለጥ ያልቻሉ የሞተ እምነት ያላቸው። ምክንያቱም እምነት ያለ ስራ የሞተ ነውና የሞተ ስለሆነ ሃይማኖት አላቸው እምነት አላቸው ነገር ግን ሃይማኖታቸውን እምነታቸውን በስራ መግለጥ ያልቻሉ ሃይማኖት እንተ አልባቲ ምግባረ ሰናይ ምውቲ ኢት ይላል ቅዱስ ያዕቆብ። ስራ የሌላት ሃይማኖት ወይም ከስራ የተለየ ሃይማኖት የሞተ ነው ይላል። ልክ ከነፍስ የተለየ ስጋ በድን እንደሆነ አስከሬን እንደሆነ የሞተ እንደሆነ ሁሉ ከስራ የተለየ ሃይማኖትም የሞተ ነውና እነዚህም በዘመኑ የነበሩ ሰዎች ጌታችን በሚያስተምርበት ወቅት ሃይማኖት አለን ይላሉ፣ ነገር ግን ምግባር የላቸውም በጎ ስራ የላቸውም። የአብርሃም ልጆች ነን ይላሉ፣ የአብርሃም ስራ የማይሰሩ እንዲህ አይነት ሰዎች ስለነበሩ ጌታችን እነዚያን ሰዎች ለዘላለም ፍሬ አይገኙባቸው። ምክንያቱም ተመክረው ተዘክረው የማይመለሱ ስለሆነ እግዚአብሔር የሚመለሱትን ይመልሳል፣ ይቅር የሚባሉትን ይቅር ይላል። ይቅር የማይባሉትን ወይም ተመክረው ተዘክረው ተሰብከው የማይመለሱትን ደግሞ እግዚአብሔር ይቀጣል። ኮናኒ በጽድቅ ፈታሂ በርትዕ ነውና ለዚህ የተነሳ ነው እንግዲህ በለሲቱ እነዚህን ሁለት ምሳሌዎች ትይዛለች። በለስ የተባለች ያች አንደኛ ኃጢአት ናት፣ ሁለተኛ ደግሞ ሃይማኖት ይዘው ምግባር የሌላቸው ሰዎች እምነታቸውን በስራ መግለጥ የማይችሉ ሰዎች ምሳሌ ናት በለሲቱ። ሁለተኛ ቤተ መቅደሱን ያጠራበት ወይም ያነጻበት አንጽሖተ ቤተ መቅደስ የምንለው ነው። ቤተ መቅደስ ስንል በሁለት ነው የምንከፍለው። አንደኛ ህንፃ ቤተ መቅደሱ ነው፣ ሁለተኛ ደግሞ የእያንዳንዳችን ሰውነት ወይም ደግሞ የሰው ልጅ በአጠቃላይ የእግዚአብሔር ቤተ መቅደስ ነው። ያው ቤተ መቅደስ እግዚአብሔር የሰራው እግዚአብሔር የፈጠረው ቤተ መቅደስ ሁለተኛው ቤተ መቅደስ የምንለው ወይም ህንፃ ቤተ ክርስቲያን ደግሞ ሰው የሰራው ቤተ መቅደስ ነው። የዚህን ምስጢር ባጭሩ ስናየው ጌታችን ከቤተ መቅደስ ያስወጣው ምንድን ነው ስንል አንደኛ በጎችን በሬዎችን ርግቦችን ወርቁንና ብሩን ነው። እነዚህ ምንድን ናቸው ካላችሁ ብሉይ ኪዳን በነበረችው ቤተ መቅደስ ውስጥ በሬ ይሰዋል፣ በጎች ይሰዋሉ፣ እንዲሁም ደግሞ ላሞች እነዚህ የእንስሳት የሚበሉት ምንላቸው እንስሳት ለመስዋዕትነት ይቀርባሉ። ርግብና ዋኖስ ለመስዋዕትነት ይቀርባሉ። ወርቅ ብር ደግሞ በስጦታነት በመባነት ለቤተ እግዚአብሔር ይገባሉ። እነዚህ ይሰው ነበር በብሉይ ኪዳን ቤተ መቅደስ። ስለዚህ ጌታችን ከመሰቀሉ በፊት ሰኞ ቀድሞ ይህንን ድንቅ ምስጢር የፈጸመው ቤተ መቅደሱን ንጹህ ያደረገው ከነዚህ ከሟቾች በዕለተ ዓርብ ከተፈጠሩ እንስሳት ነፃ ያደረጋት ያችን ቤተ መቅደስ ለምንድን ነው? ከቤተ መቅደስ የሚሸጡትን የሚለውጡትን ያስወጣው ቤቴ የጸሎት የአባቴ ቤት የጸሎት ቤት ይባላል እንጂ እናንተ ግን የነጋዴ ቤተ የወንበዴ መሸሻ አደረጋችሁት ብሎ ጌታችን የተናገረው ለምንድን ነው ስንል ቤተ መቅደስ እውነት ነው፣ የእግዚአብሔር መኖሪያ ነው። ነገር ግን ሰዎች ምን አድርገውት ነበር? የወንበዴ የዲያብሎስ የቀማኛ የዲያብሎስ መኖሪያ አድርገውት ነበር ቤተ መቅደስ ሰውነታቸውን። እንደዚሁም ደግሞ በቤተ መቅደሱ እነዚህ ቅድም የጠቀስናቸው እንስሳት ይሰው ነበር። ጌታችን እነዚህን ከቤተ መቅደስ ሲያስወጣ ከዚህ በኋላ በዚህ ቤተ መቅደስ እነዚህን ለመስዋዕትነት አታቀርቡም፣ ላም አትሰውም፣ በግ አትሰውም፣ ፍየል አትሰውም፣ ርግብና ዋኖስ አትሰውም፣ ወርቅና ብርም መባ አድርጋችሁ ምንም ቢሆን በሐዲስ ኪዳንም የቀጠለ ቢሆንም ነገር ግን እንደ መስዋዕት ሆኖ ግን አይቆጠርላችሁ። ምክንያቱም ከዚህ በኋላ ከዕለተ ዓርብ በኋላ በዕለተ ዓርብ ቅዱስ ሥጋዬን ቆርሼ ደሜን አፍስሼ መስዋዕት ሆኜ ለዓለም የምሰዋው እኔ ነኝ። ከዚህ በኋላ የእነዚህ የሟች እንስሳት መስዋዕትነት አያስፈልግም፣ መስዋዕት አያስፈልግም። እነዚህ ሲኦልን መክፈት ሲኦልን መዝጋት ገነትን መክፈት አልቻሉም። የእኔ ደም ግን ሲኦልን ይመዘብራል፣ እንዲሁም ደግሞ ገነትን ይከፍታል፣ የዘላለም ሕይወትን ይሰጣል፣ ድነተ ሥጋ ድነተ ነፍስን ለሁላችሁ ያድላልና ከዛሬ ጀምሮ በዚህ ቤተ መቅደስ የምሰዋው እኔ ነኝ ሲል በዕለተ ሰኑይ ይህንን አድርጓል። እነዚህ ሁለት ምስጢራትን ፈጽሟል። ማክሰኞ ዕለት የሚታሰበው የጥያቄ ቀን ተብሎ ይታሰባል። አይሁድ ጠየቁት። ጥያቄው ምንድን ነው? በማን ስልጣን ነው ይሄን የምታደርገው አለ። ምንድን ነው ያደረገው ጌታችን ስንል አንደኛ በሆሳዕና
ባህያና ባህያይቱ ወንጀላ ላይ ተጭኖ ወደ ቤተ መቅደስ ገብቷል። ሁለተኛ ደግሞ ሽማግሌዎችና ህፃናት አባባ እማማ ማለት የማይችሉ ህፃናት ጌታችንን አመስግነውታል። አንደበታቸውን ያልፈቱ ህፃናት በመዝሙር 8 ላይ ማፈደቂ ወህፃናት አስተራሎ ከስባተ ከሚጠቡና ከህፃናት አንደበት ምስጋናን አዘጋጀ ተብሎ እንደተጻፈ እነዚህ የሚጠቡ ህፃናት ጡት ያልጣሉ ህፃናት ጭምር ጌታችንን አመስግነውታል። እንደገና ሽማግሌዎች አቅመ ደካሞች ሁሉ አቅማቸው ጠንክሮላቸው በርትቶላቸው ማንንም ቅስቀሳ ሳይደርግ አመስግኑ ሳይባሉ የዘንባባ ዝንጣፊ የወይራ ቅጠል ይዘው ልብሳቸውን በአህያይቱ ስር ያነጠፉ ጌታችንን በፍጹም ክብር ወደ ኢየሩሳሌም አስገብተው ወደ ቤተ መቅደስ አስገብተው ጌታችን የገባው የሆሳዕናነት ወደ ቤተ መቅደስ አስገብተውታል። አንደኛ በቤተ መቅደስ ደግሞ ህሙማንን ፈውሷል፣ ለምጻማን አንጽቷል፣ ብዙ ድንቅ ተአምራትን አድርጓል። የስጋ ህመምተኞችን በትምህርት በተአምራት የነፍስ ህመምተኞችን በትምህርት ፈውሶ ከዚያ በኋላ ደግሞ እንደምታውቁት ያን ቤተ መቅደስ ገብቶም ደግሞ እነዚያን በሬውን በጉን ርግቡ ሻጮቹን ወርቅ ብር የሚሸጡትን የሚለውጡትን በሙሉ ትርግርግ አድርጎ አውጥቶ ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዶች ዋሻ የቀማኞች መሸሻ ያደረጋችሁት ብሎ ያን ቤተ መቅደስ ጥርት አድርጎ ያወጣበት ስለነበረ በማን ነው ይሄን በማን ስልጣን ነው ይሄን ቤተ መቅደሱን እንዲያድርገህ ያጠራህበት? ወደ ቤተ መቅደስ ደግሞ እንዲህ አይነት በእንዲህ ያለ ክብር የገባህበት ስልጣኑ ምንድን ነው? እግዚአብሔር ሊመሰገንበት በሚገባው ምስጋና የተመሰገንበት ህፃናቱ ያመሰገኑት አረጋውያን ያመሰገኑት የቢታንያ ድንጋዮት ያመሰገኑት ምን ያመሰገኑ ምን ስልጣን ቢኖርህ ነው ይህንን ገልጠህ ንገረን አሉት። በዚህ ጊዜ ጌታችን ጥያቄውን በጥያቄ መለሰላቸው። ምን አላቸው? ይህንን እንድነግራችሁ የዮሐንስ ጥምቀት አላቸው ከምድር ነበረች ወይስ ከሰማይ? ከሰው ናት ከእግዚአብሔር ናት አላቸው። በዚህ ጊዜ ምን አሉ? ከምድር ናት ብንል ዮሐንስን ህዝቡ እንደ ነቢይ ያዩታል፣ በእሳት አቃጥለው በድንጋይ ደብድበው ይገሉናል። ከሰማይ ነው ብንል ደግሞ አሉ ታዲያ ለምን አላመናችሁበትም ይለናል አሉን። አናውቅም አሉት። አሁን ሳያውቁ ቀርቶ አይደለም፣ ከምድር ነው ብንል ህዝቡ ይደበድበናል፣ ህዝቡን ፈርተው ነው። ከሰማይ ነው ብንል ደግሞ መልሱን ታዲያ ለምንድን ያላመናችሁበት? ዮሐንስ ጥምቀት ለምን አላመናችሁም? አምናችሁ ዮሐንስን ጥምቀት አምናችሁ ለምን አልተጠመቃችሁም? ነዋ በጉ ለእግዚአብሔር ዘያት ኃጢአት ዓለም ብሎ ዮሐንስ ስለ እኔ ሰብኳል፣ አስተምሯል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንሆ ብሎ አስተምሯቸዋል። ወደ እኔ እንድትመጡ ቅዱስ ዮሐንስ አመላክቷቸዋል። መንገድ ጠራጊ ሆኖ ለእኔ መንፈቅ ቀድሞ መንገድ ሲጠርግልኝ ቆይቷል። ስለ እኔ ሲሰብ ቆይቷል። ዮሐንስን ትምህርት ዮሐንስን ጥምቀት ለምን አልተቀበላችሁም? ለምን አልተጠመቃችሁም ይለናል አሉና አናውቅም አሉ። በዚህ ጊዜ ጌታችን ምን መለሰላቸው? እንግዲያውስ እኔም አልነግራችሁም አላቸው። ማክሰኞ የጥያቄ ቀን ነው። ሮብ ደግሞ አንደኛ ምክር አይሁድ የተፈጸመበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ከመለሰላቸው በኋላ በቃ ይሄ ሰው ከዚህ በኋላ በምድር ላይ መኖር የለበትም ብለው መክረው 72 የሚሆኑ የአይሁድ ሸንጎ ተሰብስቦ ብዙ ክርክር ከተደረገ በኋላ ብዙ ውይይት ከተደረገ በኋላ ማን አሳልፎ ይሰጠናል ብሎ ሲከራከሩ ሲጠያየቁ ይሁዳ መጥቶ በ30 ብር እኔ እሰጣችኋለሁ አሳልፎ እሰጣችኋለሁ አላቸው። በ30 ብር አሳልፎ ሰጡት። በዚህ ተስማምተው ምክር ቆርጠው በቃ ነገ እንይዘዋለን ብሎ የተለያዩበት የምክር ቀን ነው። ሁለተኛ ደግሞ ማርያም እንተ እፍረት ስርየተ ኃጢአትን ያገኘችበት ዕለት ነው። በእንባዋ ከእግዚአብሔር ከጌታችን የኃጢአቷን ስርየት ያገኘችበት መልካም ሽቱ በጌታችን እግር ላይ አፈሳ እንባዋን በጌታችን እግር ላይ አፈሳ ቀና ያለችበት ከሰው የተቀላቀለችበት ከጻድቃን የተደመረችበት የነፍስም የስጋም ድህነትን ያገኘችበት እውነተኛ መፍትሄ ወደሚሰጥ ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ መጥታ የኃጢአቷን ስርየት ያገኘች ይሁዳ በ30 ብር ሲጎዳ እሷ ግን በ300 ወቄት ወርቅ በረከተ ነፍስን ስጋን ያገኘችበት እንባዋ ውጤት ያገኘበትና በእንባዋ ከእግዚአብሔር ዘንድ መልስ ከእግዚአብሔር መልስን ያገኘችበት ዕለት ነው። እኛም እንደዚች ሴት ኃጢአታችንን በእግዚአብሔር በጌታችን እግር ስር ሰግደን ተንበርክከን በዚህ ሰሙነ ሕማማት ስርየተ ኃጢአት እንድናገኝ እግዚአብሔር ይርዳን። ሮብ ይሄን ይመስላል። ሐሙስ ደግሞ ብዙ ነው የሐሙስ ሚስተር። ባጭሩ ግን አንደኛ ቅዱስ ስጋውን ክቡር ደሙን ለውጦ የሰጠበት ዕለት ነው። ነገ የሚቆረሰው ስጋዬ ይህ ነው፣ ነገ ለዓለም ሁሉ የስርየተ ኃጢአት ይሆን ዘንድ የሚፈሰው ደሜ ይህ ነው፣ ሁላችሁ ከእሱ ብሉ ከእርሱ ጠጡ ብሎ ቅዱስ ስጋውን ክቡር ደሙን በዕለት ዓርብ የሰጠበት ዕለት ነው። የደቀ መዛሙርቱን እግር ዝቅ ብሎ ደግሞ ያጠበበት ዕለት ነው። ጌታችን ፍጹም ትህትናውን የገለጠበት
ደቀ መዛሙርቱ ነግራቸው እናንተም ደግሞ ለሌሎች እንዲያደርጉ እኔ ፈጣሪያችሁ ስሆን ጌታችሁ ስሆን እንዲህ ካደረኩላችሁ እናንተም ደግሞ ለተናናሾቻችሁ እንዲሁ አድርጉ። የእናንተ ጌታ መሆን የሚፈልግ ሁሉ የእናንተ ሎሌ ይሁን። ጌታ መሆን የሚፈልግ ሎሌ ይሁን ያለበት እንዲሁም ደግሞ ወደ ጌቴሴማኒ ገብቶ የጸለየበት ሶስት ጊዜ የተመላለሰ የጸለየበት ደቀ መዛሙርቱን በጸሎት እንዲጸኑ እንዲተጉ ያስተማረበት ዕለት ነው። ምክንያቱም መከራ እየመጣ ነው፣ ስቅለት እየመጣ ነው፣ ግርፋት እየመጣ ነው፣ የ18 ሰዓት ስቃይ እየመጣ ነው። አስቀድሞ መጸለይ ይገባ። ወደ ፈተና እንዳትገቡ ትጉና ጸልዩ። ቅድሚያ ነው ጸሎት የሚጸለየው መከራ ከመምጣቱ በፊት፣ ችግር ከመምጣቱ በፊት። ምክንያቱም በመልካም ቀን ነው መጸለይ የሚቻለው እንጂ በችግር ቀን መከራ ውስጥ ሆኖ ለጸሎት የማይመች ሊሆን ይችላል። ሰው የሚያለቅስበት ሰዓት ላይ ጸል ይችላል፣ ግን ከማልቀሱ በፊት ለቅሶ እንዲቀርለት መጸለይ ይችላል ይገባልና፣ አስቀድሞ ጌታችን ወደ ጌቴሴማኒ ሁልጊዜ ያደርግ እንደነበረው ገብቶ የጸለይበት ስለሆነ ጸሎተ ሐሙስ ይባላል። ለደቀ መዛሙርቱም ጸሎትን ያስተማረበት ዕለት ስለሆነ በዚህ መልኩ ነው። ዕለተ ዓርብ ያው ስቅለት ጌታችን በደሙ ዓለምን ያዳነበት ከስድስት ሰዓት እስከ ዘጠኝ ሰዓት በመልዕልተ መስቀል የቆየበትና ዓለምን በሙሉ በደሙ የቀደሰበት ከምድር ከፍ ከሰማይ ዝቅ ብሎ ተሰቅሎ ሁላችንን ከማህበረ መላእክት የደመረበት ዕለት ነው። ቅዳሜ ደግሞ ጌታችን በመቃብር የቆየበት ዕለት ነው። ቅዳም ስዑር ትባላለች። እሁድ ደግሞ ትንሣኤ ነው እና የዚያ ሰው ይበለን፣ ሁላችንንም ለትንሣኤው ያብቃን። ለመምህራችን ቃለ ሕይወት ያሰማልን። መምህራችን በሚገባ መልስ ሰጥቶናል። ያ ዳወቶ ተኬኛ አጋበርሲሳን ኬኝ ጋፊሳን ጋፈታመን ቶርቤንኩን ዮካን ወቅቲን ኩቢኩን ሞጋስቲ መቃሳ ማልዳ እጭትን ጉያ ጉያስ ማልዳ ጀደሙዳን ከንጋፈጠን ዴቢሳኒ ቁብሳፊ ስሪ ከንተይ ኑፍ ዴቢሰኒሩ ዊጠታ ዮካን ሆጀ ዱሬ ጎፍታን ኬኘፍ ፈይሳን ኬኘ ኢየሱስ ክርስቶስ ፈኬኘ ባላቲን ጭቡ አዱኛ ራቲ አከኒ አባሬፍ አከስመስ ነሞኒ ጭቡ ሆጀቻ ገሩ ጋቢህን ዴቢን ጉያት አባረመን አከሳን ዴቢ ያኒዳፍ ጉያት ጎርፈመን አካታይ ዮካን እጭቲን ጉያ ዊጠታ ከነተውሳ ኑትማኒሩ አከስመስ ጉያ ክብጠታ ዮካን ፈጫሳ ብሎ አከናኑናኖ ኬሰኔቲ ጉያ ከነሞ ጎፍታን ኬኝ ፈይሳን ኬኝ ጉያ እንት ጋፊ ጋፈታሜዳ ጋፊን ጋፈታሙሳስ አዩዶኒ ረሃጂ ከነከራወቱ ኩብሰቶ ተከንፈይስቱ ስርነክ ካኩሞፋ ከንደባርሲቱ አቲ ኤኙዳ አንጎ ኤኙትንዳ ሮጀ ለመቲ ጋፊ ጋፊ ዳነከን ዴቢሴ ጉያት በረንዱዳ ያችዳ እንኩንስ ጩጳ ዮሐንስ ሳሚራቲሞ ለፈራቲ ጀችዳ ንሳን ጋፈት ዮ ሳሚራቲ ተይ ማልፍትናመኔ ጀዴሳ ዋነሳን ጋፈቱዳፍ ዮ ደቼ ራቲ ተይሞ ማሊዳፍ እሳወልቲን ኦርዶፍታን ዮካንሞ ነሞኒ ባኤ ወሬነች ትሮን ዮሐንስቲን አከራጂት አከ እርገማት ዋንላለንዳ ወሬነች ጅራንፋን አከወሎልዳፍ እምቤክኑ ጀዳን ዮሮዴብሰንት ኢየሱስ ክርስቶስስ እምቤኩ ጀቹ ዳንጉያት ዴብሰከተይ በርሲሳን ኬኑት ሪህማኔሩ ጉያሮቢ ጎፍታን ኬኝ ፈይሳን ኬኝ ኢየሱስ ክርስቶስ ረት አይሁዶኒ መሪያታኒ ይሁዳንስ ቀርሂሶ ዶማቲን እሰጉርጉሩዳ ጉያንት ወሊ ገሌፊ አከስመስ ማርያም እሸን ሀትሽቱ እምማን እሸቴን ሚለሳይቆትን ጉያ እሸን እትዲፈ ማርገት ተውሳ ነትመን አከስመስ ጉያ ካሚሳ ጎፍታን ኬኝ ዋንቱ ተጉርጉዶ ሰዲ የከነጀቴ ነትመን ንጀልቀባ ጎፍታን ኬኝ ካኩሞፋ ደበርሶቲን ካኩሃራ ካንቴ ፎሊፍ ዲገ ጎፍታ ኬኛ ጉያን ትኑከናም ጉያ ቦሪ ካን አንገላት ዴግኒኮ ካናዳ ፎንኮ ካበጃማን ካናዳ ጀደ ዱካ ቦተ ሰዳፍ ጉያን ትከነዳ እን ለማፋን ገድቡዳን ገድፍ ቀቡዳን ሚለ ዱካ ቦተሳ ጉያት ዲቀዳ ጎፍታን ከ ኢየሱስ ክርስቶስ ግድራን ዮሙስን ትልፉት ድርሳቲ ካናዳ ጀቹዳ ካዳቴ ጌተሰማኒት አከኑ በርሲሰዳ ጉያን ሳም ጅማታ አኩማ ቤከሙ ፈኖዳ እሰካንሞ እትዴብና በርሲሳን ኬኝ አከስት ዩኒቨርሲቲሳኒሩ አከስት ንጎርሰኒሩ ዋቀዮ ሰገሌ ጅሬኛ እሳና ዳጌስሱ ለመምህራችን ቃለ ሕይወት ያሰማልን። እንዲሁም ተመልካቾቻችን ጥያቄችን ይቀጥላል። ከዚህ በመቀጠል መምህራችን ለመምህር ኃይለ ማርያም የምናቀርበው ጥያቄ በሰሞነ ሕማማት ውስጥ እንግዲያው እንደተለመደው እንደምናውቀው የሐዲስ ኪዳን ህግጋቱና ስርዓቶች አይፈጸሙም። ለምሳሌ
መስቀል አንሳለምም ክርስትና አንነሳ ቅዳሴ የለም የታመመ ሰው የሞተ ሰው ቢኖር እንኳን አይፈታም እነዚህና እነዚህ የመሰሉ ሰው ነገሮች አይሰሩም ለምንድን ነው በዚህ ሳምንት ውስጥ ቅዳሴ የማይቀደሰው መስቀልም አንሳለምው የሞተ ሰውን ፍታት ማንፈታውና ክርስትና ማናነሳው ለምንድን ነው አመሰግናለሁ እግዚአብሔር አምላካችን ለሁላችንም ምስጢሩን ይግለጥልን እንግዲህ ጥያቄው ሁላችሁም እንደሰማችሁ ተመልካቾቻችን በዚህ በሰሙነ ሕማማት የአዲስ ኪዳን አገልግሎት አይከናወንም ወይም አይፈጸምም ማለትም መስቀል አንሳለምም ሌሎችም እንደዚሁ የክርስትና ማንሳት አገልግሎት ወይም የጥምቀት ስርዓት ማለት ነው እንደዚሁ ደግሞ ፍታት አንድ ሰው ቢሞት በህይወተ ስጋ ባይኖር ቢለይ የዚያ የፍታት ስርዓት አይከናወንለትም እነዚህን የመሳሰሉ ሁሉ ለምን አይከናወኑም ምስጢሩ ምንድነው ነው እና ይህ ሰሙነ ሕማማት አባቶቻችን እንዳስተማሩን እኛም ከአባቶቻችን ጠይቀን እንደተረዳነው ምክንያቱም ሌላ የማምጣት አቅሙ የለንምና ከአባቶቻችን የተቀበልነው ነው ወንጌልን በራሱ ከአባቶቻችን የተማርነው ነው ያንን የምናስተምረውና ይህ ሰሙነ ሕማማት ይሄ ያዝነው ሳምንት ማለት ነው የብሉይ ኪዳን ምሳሌ ነው ብሉይ ኪዳን 5500 ዘመን ምህረት ያልነበረበት በረከት ያልነበረበት እንደዚሁ የውራኪ አገልግሎት የማይፈጸምበት ስርየተ ኃጢያት የማይገኝበት ከእግዚአብሔር ጋር ሰው የማይገናኝበት በረከት የራቀበት ዘመን ነውና ያንን ለማሰብ ነው እነዚህ የብሉይ ኪዳን አገልግሎት የሚከናወኑት በዚህ ውስጥ የስጋ ስርየት የሚያሰጡ በብሉይ ኪዳን የነበሩ የሚሆኑት ሁሉ አሁን ደግሞ በሐዲስ ኪዳን አይሰሩ ሐዲስ ኪዳን ራሱ ክርስቶስ አምላካችን መስዋዕት ሆኖ ራሱ መስዋዕቱን ተቀብሎ ራሱ መስዋዕቱን አቅርቦ ለዓለም ሁሉ ድህነትን ሰጥቷልና የሐዲስ ኪዳኑ ከብሉይ ኪዳን ልዩ ነው የሐዲስ ኪዳኑ አገልግሎት የሚያሰጠው የመንፈሳዊ ዋጋ ነው ሰማያዊ ዋጋ ነው የሚያሰጠውና ያ የብሉይ ኪዳኑ አገልግሎት ይከናወን ነበር የሚለውን ለስጋ ስርየት የሚሰዋውን መስዋዕት የሚደረገውን ያን የቡራኬ ሁሉ በአሁን ሰዓት የማናስብበት ነው አሁን ግን በመስቀል ቡራኬ የማንቀበለው መስቀል የተገኘው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ያንን የተሰቀለበትን መስቀል ቀድሶ የሞት መግደያ አድርጎ ሰጥቶን ቅዱስ መስቀል ብለን የምናምነውና እርሱም አምላካችን እግዚአብሔር ሞትን እንደገደለበት በማመን መስቀል ኃይላችን ነው መስቀል ጽናችን ነው መስቀል የነፍሳችን መዳኛ ነው ብለን በአዲስ ኪዳን የምናከናውነው ከዕለተ ዓርብ በኋላ ስለሆነ ነው ምክንያቱም ክርስቶስ ሳይሰቀል ስጋው ደሙ ሳይሰጥ ሳይፈተት ይህ ሁሉ በረከት የለምና ያንን ለማሰብ እስከ ዕለተ ዓርብ ድረስ ያለችዋን ይህችን ሳምንት ወይም ሰሙነ ሕማማትን ብሉይ ኪዳን አድርገን በማሰብ ወይም በረከት የማይገኝበት አድርገን በማሰብ በዚህ መልኩ አይከናወንም ነው ታዲያ በዚህ ሳምንት ሰው ቢሞት ምን ይደረጋል ነው አሁን ዋናው ነገር ጥያቄም እየሆነ ያለው በዕለተ ሕማማት ወይም ደግሞ በዚህ በሰሙነ ሕማማት አንድ ሰው ቢያርፍ ነፍሱ ከስጋው ብትለይ እንደ ክርስትና ሃይማኖት ጸሎተ ፍታት ተደርጎ ነው የሚሸኘው ታዲያ መቼ ነው ይሄ የሚከናወንለት ምን መሆን አለበት ለሚለው ጥያቄ በሆሳዕና ዕለት ሁሉም ሰው ጸሎተ ፍታት ተደርጎለታል ሁላችሁም በክርስቶስ ቤተክርስቲያን ተገኝታችሁ እንደተከታተላችሁት ሁሉም ሰው በዚያ ተገኝቶ ጸሎተ ፍታት ቅድስት ቤተክርስቲያን አድርጋለች እግዚአብሔር ፈቅዶ አንድ ሰው ቢጠራ ነፍሱ ከስጋው ብትለይ በዚህ በሰሙነ ሕማማት ጸሎተ ፍታት የማይደረግለት በመሆኑ በሆሳዕና ዕለት በዕለተ ሰንበት ማለት ነው ሙሉ ፍታቱ ተደርጎለት ተከናውኖ እርሱም አሜን ብሎ ተቀብሎ በሕይወተ ስጋ ያለ እንደውም ደስ ብሎት እግዚአብሔርን አመስግኖ ይህንን ሙሉ ጸሎት ተቀብሎ ነውና ፍታት ያልተደረገለት ሰው ማንም ስለሌለ
ተደርጎለታል ነው። ስለዚህ ፍጣት አልተደረገም ሊባል አይችልም። ክርስትናም ቢሆን የተወለደ ሰው እስከ ዕለተ ረቡዕ ያለ ከሆነ ከዕለተ ረቡዕ ወደዚህ ማለትም እስከ ሆሳዕና ያለው ሰኞ፣ ማክሰኞ፣ ረቡዕ የሚውል የክርስትና ዕለት ቢገኝ ወደ ሆሳዕና መጥቶ ክርስትና ይነሳል። ይህ ስርዓተ ቤተክርስቲያን ነው። አባቶቻችን ያስተማሩን እየተከናወነም ያለው ይህ ነው። ከዕለተ ረቡዕ በኋላ ደግሞ ሐሙስን፣ አርብን እንዲሁ ቅዳሜን አንድ ሰው በተወለደ 40 ቀን ቢገጥመው ክርስትና የሚነሳበት ወይም ሴትም ብትሆን 80 ቀን ቢሆናት የትንሣኤ ዕለት ይነሳል፣ ወደ ትንሣኤ ይሄዳል። ምንም ክርስትና የሚታጎልና ጥምቀተ ክርስትና የማያገኙ አይደሉም። ስለዚህ በዚህ መልኩ በሰሙነ ሕማማት እንዲህ አይነት የመሳሰሉትን የማናከናውነው ብሉይ ኪዳንን በማሰብ የክርስቶስ የአምላካችንን መከራውን በማሰብ የደስታ ክንውኖች ስለማይከናወኑ አምላካችን እግዚአብሔር ለእኛ ብሎ መሞት የማይገባው አምላክ ሲሞትልን፣ መገረፍ የማይገባው አምላክ ሲገረፍልን፣ እርሱ ለእኛ ብሎ መከራን ሲቀበል የበደለ ያጠፋ ከእግዚአብሔር የራቀ ሰው ሲሆን መከራን መቀበል የሚገባው ሰው ሲሆን እርሱ ግን አምላካችን እግዚአብሔር ሰው ሆኖ የእኛን መከራ ተቀብሎልናልና እኛም ያንን የክርስቶስን መከራ በማሰብ በጸሎት፣ በስግደት፣ በምህላ፣ በሐዘን እግዚአብሔርን በማሰብ የምናሳልፍበት ጊዜ በመሆኑ እንዲህ አይነት የደስታ የበረከት ቀን ስለማንላቸው ይህን ለማሰብ ነውና ሁላችንም በሰሙነ ሕማማት ይህ አልተከናወነም ብለን ቅሬታ ሊያድርብን አይገባም። ምክንያቱም ጸሎተ ፍታቱ ቡራኬው ሁሉም እንዳልኩ ጨሰ ኬኛ ኩታን ተቆፋን ጋፊብ ዴቢን ኬኝ እኒህራ ከነፈካታ ኩታ ለመፋን እትፉፋ